ከግርማ መስፍን ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታተለን ተመልሰን መተናል። በነገራችን ላይ ተመልካቾቻችን በአርቲስት ስፖርት ፕሮግራማችን ላይ አስተያየት መስጠት ለምትፈልጉ ተመልካቾቻችን በ0955 76 76 76 ጥቆማና ስለታችሁ መስጠት ትችላላችሁ። በመቀጠል ምን ሄደው በዛሬው ፕሮግራማችን የትን ያሉት የሚሉትን በተመለከተ ይሆናል። ለአለፉት 12 አመታት ያክል ለመድን ተጫውቶ ያሳለፈውን ጊቱ መልካል ያስቀኘን በዝግጅት ያያችሁ ይከተላችሁ በተጠንቀቅ ለይለን ኖ ጊቱ መልካ ማለት በቃ ማጠገው ኳስ ተጫዋች ነው። በፊት ኳስ እንድትወድ ከመያረጉ ተጫዋቾች አንዱ ነው ጊቱ መልካ። ለተለያየ እንትን ተጫውቷል። እንዶም ለመግቢያል በካፍካፕ ውድድር በአፍሪካ ሻምፒዮና በካፍካፕ ውድድር ላይ በኢትዮጵያ ታሪክ ሴሚፋይናል የደረሰ ቡድን መድን ብቻ ነው። በዛ እንትን ላይ ካፕቴን ስለነበረ በመጣ ቁጥር አበባ ይደረግለታል። እሱ አበባ መሸከም አቅቶታል። ተጫዋች ሲሸፍን ጎበዝ ነው። ሁሌ ሲመጡ ያሸነፉ ነበር የሚመጡት ና አበባ ይደረግለት ነበር። በዛው በአይቮሪ ኮስት ቡድን ነው ተሸንፈው ከውድድር የወጡት ሴሚፋይናል ላይ። የት ነው የተወለድከው ብዬ ጠይቄው ነበር። የተወለድኩት 7ኛ አካባቢ ነው፣ ቀበሌ 16 የሚባል ቦታ። ከዛ ቤት ሰራንና 10 ቀበሌ ሄድን። 10 ቀበሌ ማለት ሻውል ደማ ትምህርት ቤት ጀርባ እዛ አካባቢ ነው ተወልጄ ያደኩት። በ1968 ዓመተ ምህረት አሳማ ሜዳ የሚባል ጊዮን አበባ ምናምን የሚባል ቡድን የሰፈር ቡድን ነበር። እዛ ነው ተጫዋች ያሳለፍኩት። አሳማ ሜዳና ኃይሉ ተስፋዬ ትምህርት ቤት ሜዳ ነው ተጫዋች ያሳለፍኩት። አለ በቤታችሁ ውስጥ እንዳንተ ኳስ ተጫውቶ ያደገ አኔ አሬ አርጌ እንትን ያልኩት ወንድሜ ነው፣ ሞላ መልካ ይባላል። ጊዮን ምንጭ ተጫውቷል። ጊዮን ምንጭ እየተጫወተ ከነከበደ ኃይሌ ጋር ወጣት ቡድን ተመርጦ ነበር። ከዛ የኔ ታናሽ ዮሴፍ መልካ ይባላል መድንቢ ተጫውቷል። መክብብ መልካ መድንቢ አራታው ለዋለው አስማረ መልካ መድንቢ ተጫውቷል አለ። ግን እኔ አስማረን በጣም አቋለው ቢትሰውላ በመድን ይጠመ በመድን ነው ኢንሹራንስ እና ከቤት ውስጥ ለኔ የተሻለ ችሎታ ያለው አስማረ መልካ በጣም ጎበዝ ልጅ ነው። ከዮሴፍ ጋር ግን እኔ አብረን ተጫውተናል ከዮሴፍ መልካ ጋር እና የመጀመሪያ ክለብ ስለው ውድድር ያኔ ቀበሌ ውድድር ምናምን ስለነበር የከፍቴ 6 ምርጥ ቡድን ላይ የዛ ስብስብ አባል ነበር ተጫዋችም ነበር ለከፍቴ 6። በመቀጠል ጥቁር አንበሳ ነው የገባው። ከዛ በ1975 ነው ካሳውን ተካ በጣም ፈልጎት ወደ መድን ድርጅት በነ ሰለሞን ገቢሶ አማካኝነት በ1975 ወደ መድን ገባ እና መቼም አረሰው ማለ የከፍተኛ ስብስብ የከፍተኛ 6ን ስብስብ እንዴት ትገልጿለ ስለው በጣም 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 ከውስጥ አይጠፋም ማለት የነበረው ስብስብ የጎርጊስ በረኛ ታደሰ ገብረ ጻድቅ እና ንጉሴ ጦጣ ወልዴ ባልቻ ብዙ ናቸው አለ። ጠርቼ አልጨረሳቸውም ስለነሱ ማውራት ይከብደኛል አለ። በትዝታ እንደውም በጣም ሩቅ ቦታ ነው የምትወስደኝ ስለነሱ መቼም በቃ አልጠግበውም አለ። አውርቼ ከፍተኛ 6ን ስብስብ መቼም የማትረሳው የተደሰትክበት ጨዋታ ብየው ነበረ። በ50 ክለቦች ጊዜ መድን ከጊዮርጊስ ሲጫወት መድንን 2-0 አሸነፈን። በዛ ሰዓት ግን ጊዮርጊስ ከቤት ነው እና አስራት እነስዩማባተ ምናምን ከቤት ተጠርተው ነው አቁመው ነበር። እነሱ ተሰባስበው መጥተው ነው 2-0 አሸንፈው እንትን ያሉት። እሱን አረሰው። ከዛ በመቀጠል ከክራይ ቤት ጋር ስንጫወት በቃ ልንወርድ ነበር አለ። መድን ሊወርድ ነበር አለ። እዛ ውድድር ላይ መድን ብዙ ችሎታ ያላቸው ልጆች ስላሉ በጣም ይወደድ ነበር እና የሚገርመው ክራይ ቤት ወርዷል እኮ መውረዱን አረጋግጧል አለ። አንድ አገባብን አለ። ጭንቅ ውስጥ ከተተን 1-0 ሆኖ ከዛ ተክሌና ማን ነው 2 ጎል አግብተው ደስታችን ወደረ ይለው ማለት ተክሌ ብራኔ አየ ምን ላርጋስ አረበና ተፋሲሎ ስማ ያዘንክበት ጨዋታ ብየው ነበር። በ1976 ለኢትዮጵያ ሻምፒዮና ከምድር ጦር ጋር ስንጫወት በነበረው ጨዋታ ላይ የምድር ጦር በረኛ ካንጋሮ የሚባል ወንድሙ ካንጋሮ ይባላል በእነሱ በሙላለም እጅጉ ክሮስ ነው 1-0 የተሸነፍንበትና በዛ ጨዋታ ተሸነፈን ዋንጫ አተንም ከውጪ ቀረንበትን መቼም አረሰው ማለት
ቅጽል ስም አለኩኝ ብየው ነበር። አንዳንዶቹ ማራዶና ይሉኛል አለ። አንዳንዶቹ ደግሞ ግች ይሉኛል አለ። ጥብቅ ነው ሰውነቱ እና የቱ ይስማማልለዋለሁ ማራዶና። እኔ ማራዶና ግን ግራኝ ነው እንዴት እንደተስማሙ አላቅም። ግች በሚለው እኔ ቢየጭ ደስ ይለኛል። መድን ትልቅ ቡድን ያደረጉት ነበር ልክ እንደ እንትና ማለት ነው። ብሔራዊ ቡድን ወይ አዲስ አበባ ምርጥ ተጫውተ ታቃለው። ብዙ ጊዜ መመረጥ እድል አግኝቻለሁ አለ ብሔራዊ ቡድን ብዙ ጊዜ ግን ይመለሱኛል አለ። በወቅቱ በነበረው ስብስብ ጥሩ ጥሩ ልጆች ነበሩ እመለሳለሁ ግን አዲስ አበባ ምርጥ ተጫውቼ በ1980 ዋንጫው ሁሉ በልተናል ከነሙሉ ጌታ ከበደ ስብስባችን ጥሩ ነበር እና አብዲ እና አብርሃም በፎቶ የተደገፈ ነው። በጫውተዛ ዘመን ቀይ ካርድ አይተታቃለው ያልኩት ከ1973 እስከ 1986 ለ13 አመታት ስጫወት ቀይ ካርድ የሚባል አይቻለቀ ጫዋና ዲሲፕሊን የሆነ ተጫዋች ነው። ኳስ ያቆብከው በበቃኝ ነው ወይ ብየው ነበር። ኖ በበቃኝ አይደለም አጋጣሚ ሆቴል ያለው አሰልጣኛችን ነፍሱን ይማሮና አጎስ ደስታ ነው። ሆቴል ያለው የናቴ ሞት ሰማው ይዘውኝ ዱበለሊ ከዛ በኋላ ወደ ኳስ መመለስ አስጠላኛል። እና ሙሉ ልብስ ለብሰ ጭቃ ላይ ልክ እንደ ሞሪ ነው በመንሸራተት ደስታን ገልጸ ነበር። አዎ ከክረቤ ጋር ስጫወት ስዩም አባተ ተፈራርመን ነው በቃ ይሂድልን ብለን ነፍሱን ይማሮና ይሂድልን ብለን ተፈራርመን ትንሽ ጨዋታ እየቀረን ለመትረፍ ነው በመጀመሪያ በመግቢያ ላይ እንደነገርኩት ለመትረፍ በነበረው ጨዋታ እኔ እንደምክትል ኮች ሆኜ ግሬናሞኝ ገብቼ ልጆቹን እየመራው ያንን ውጤት ስናገኝ በቃ አላወቅኩትም ከነሙሉ ልብሴ ገባዋለ። አሁን ያለው የመድን ቡድን ስታየው ምን ይስማካል አልኩት። በጣም በጣም ነው ማዝናለ። ቡድኑን የሚመሩት ተጫዋቾች ያሳለፉ ሰዎች ቢሆኑ ኖሮ መድንን በዚህ መልኩ አታገኘውም ነበር። መድንን ትልቅ ያደረጉት ልጆች በመድን ድርጅት ውስጥ እየሰሩ መተው አመራር ቦታ ላይ መተው ቡድኑን እንትን ቢሉ ቢቃኙት መድን የተሻለ ቦታ ላይ ይደርሳል አልኳን። ያው እሱ የሱ ኮሜንት ነው እንጂ ያው ግዴታ ኳስ ተጫዋች መሆን አይጠበቅብም። ያው ለቡድን ያለ ተቆርቋሪነትን ማሳየት መቻለውና አሁን ባለው ሁኔታ የመድን ክለብ በበላይነት የሚመሩት ሰዎች በጣም ለስፖርቱ ቅርብ ከመሆኑ አንፃር ወደፊት የተሻለ ነገር ይፈጥራሉ ብዬ የግል ኮሜንት ለከነ እንዴ እንደዚህማ ካላወራንበት በእግር ኳስ የማናድናቂ ነው አልኩት። ከሀገር ውስጥና ከውጭ ማራዶና መሲና ዚዳንን ነው። ከሀገር ውስጥ ስል ማንን ጠርቼ ማንን ተዋለዋል በጣም ብዙ ነው የነገረኝ። እንደውም ማሳጠሬበት ነው ታሪክ ወልዴ ተስፋ ሚካኤል እነሱ በዛ ዘመን የተጫወተ ሰው ሁሉ የሚጠራቸው ነው ታሪክ ወልዴና ተስፋ ሚካኤል። ከዛ አብይ ነጋሽ የሚባል የመድን ተጫዋች ነበር ጥቁር ኦፍራም ፔሌ ነው የሚመስለው እሱ ዘውዱ የሚባል ፔፕሲ የሚጫወት ቡናም ተጫውቷል መሰለኝ እጁን የሚያመው እሱን። ከዛ አብዲ አብረው ተጫውታል አብርሃም ብስራት አሰግር ተስፋዬ ካሳይ አራጌ ኤልያስ ቹዋረን አደንቃለሁ አለ። ከነዚህ ነው በክለባችን ውስጥ ለአስቂኝ ተጫዋች ምናምን ብየው ነበረ። ያው ሰለሞን ጋይድና አለማየው ገብረ መስቀል ሶቅራጥስ የሚባል አለ። ካሰልጣኞችስ ማንን ታደንቃለህ ብየው ነበር ምንም አለ ብዙ አሰልጣኞች አሰልጥነውኛል ግን ለመንግስቱ ወርቁ ከፍተኛ የሆነ ፍቅር አለኛል። አሁን በምን ስራ ላይ ትገኛለህ አልኩት ነጋዴ ነኝ አለ። አግብተሃል ይስል አዎ ሁለት ልጆች አሉኝ የ15 አመት ሴት ልጄ ሩት ትባላለች ወንዱ ደግሞ ካሊብ ጌቱ ይባላሉ ባለቤቴ አዜብ ትባላለች ብሎኛል። ቀረም ምትለው ነገር ስለው በለመጀመሪያ ጊዜ ካለውበት አፈላልጋችሁ አግኝታችሁ ለህዝብ እንዲያይ እንዲሰማኝ የት ነው ያለው ብላችሁ አንኳክታችሁ ለጠራችሁ ለአርቲስት ቪ አዘጋጆች በሙሉ በጣም ላቅ ያለ ምስጋና አቀርባለሁ። በመቀጠል ግን ለአንድ ሀገር እግር ኳስ እድገት የሚያስፈልጋት ሜዳ ነው። ሜዳ እንደ ድሩ እንደ 50 ክለቦቹ ጊዜ ሜዳ ካለ ችግሮች ሁሉ ይቀረፋሉ። ቲኪ ታካ ድሮ ነበር አሁን የተወሰነ ቡድን ላይ መድድ ቡና እንደዚህ ነው የሚጫወተው ምናምን ይባላል። እኛ በልጅነታችን ነፃ ነው ነን የተጫወትነው በሜዳ ስለነበረ እንደዚህ ተቀራርበን ነበር የምንጫወተው። ያ ነገር እንዲሰፋ አሁን ባለፈው በእናንተ ፕሮግራም ላይም ስትናገሩ ሰምቻለሁ ከንቲባው ጥሩ ነገር እያደረጉን ይበርቱና ሜዳዎች ይብዙልን ብሏል። ጨርሻለሁ።
አመሰግናለሁ። ጥሩ ነው እንግዲህ ያው እነዚህ ስፖርተኞቻችን ያው በወቅቱ በነበሩበት ጊዜ ለኢትዮጵያ ስፖርት ትልቅ ውለታ የፈጸሙ ከመሆናቸው አንፃር ያንንም ታሳቢ ማድረግ ነው እየታሉ የት ነው ያሉት የሚለውን ፕሮግራም ለማዘጋጀት ያቀርነው። ሌላው ደግሞ ደስ የሚለው ፓርት እንደዚህ አይነት ተጫዋቾቻችን ወይንም ስፖርተኞቻችን ጥሩ ደረጃ ላይ ሲገኙ ደስ ይላል። አብዛኛው በፊት የነበሩ ተጫዋቾቻችን እናቃለን ምንም በሌለበት ጊዜ ላይ ያው ተፈጥረው ጥሩ ነገር አሳይተው አቅማ ደካሞች ሆነው ራሳቸው መደጎም አይችሉበት ሁኔታ ባሉበት ሁኔታ እንደዚህ ደግሞ አቅማቸው ፈርጠም ያለና ወደ ንግድ ዘርፍ ተሰማርተው ምታዩ ደግሞ እንደነሱ አይነት ተምሳሌቶችን ስታይ ደስ ይላል። ወደፊትም ስፖርታችንና ፉትቦላችን እነሱን ተምሳሌት በማድረግ የተሻለ ነገር ሊያገኝ ስለሚችል ያግዛል ከሚል አንፃር ነው። እንደማጣቀለ የምታነሱት ነገር ከሌለ ፕሮግራማችንን እንጨርሳለን። ምንም የለም። እሺ ተመልካቾቻችን የዛሬው ፕሮግራም በዚህ እናጠናቀቃለን። ባለው ቀድሜ እንደገለጽኩላችሁ የአርት ስፖርት ፕሮግራምን የምትከታተሉ ተመልካቾቻችን አስተያየትና ጥቆማችሁን ለመስጠት ከፈለጋችሁ በ0955 76 76 76 ላይ ልትልኩልን ትችላላችሁ። በመጨረሻም አመለቢሱ ሪዮ ፈርዲናንድ በፈርጉሰን መጽሐፍ እንዴት ይገለጻል የሚለውን ፋሲል ረዲ በጥሩ መልኩ አጠናክሮ አቅርቦታል። እኛ ለዛሬው የነበረን ዝግጅት በዚህ ተጠናቀቀ። እስከ ሳምንት መልካም ሳምንት።